ምናምን ይሄ ድሮ ቡጥ የምትሏቸው እነዚህ ህጻናት ከኔ እኩል አሁን እነሱ ሊታዩ ሰው ያስባል። እነሱ አሁን ሰው ሆን ግመት ሆነ ወኔ አሁን ከእነሱ እንዴ እንዴት እገናኛለሁ? እኔ ለራሴ ጆሊ በጣም ዘነጭ ቋ ያልኩኝ እንዴ። እነሱ ደግሞ ህጻናት እነዛ ከኔ ጋር እንዴት ነው ሰዎች? ስማ ስማ፣ ድሩ ነ ቡጡ። እስቲ አሁን እናንተ የኔን የመሳሰለ ውድ ውድ ልብስ ትለብሳላችሁ? እሽ ከኔ በምደን ትሻል። እስቲ የኔን ልብሶች እንኳን እያቸው እስቲ ምለባበሳቸውን። እሽ አሁን እናንተ ከኔ ጋር ልትወዳደሩ ያምራችኋል? ቡጡ ቡጡ ቡጦች ዘፊጣ እየሰደበችን እኮ ነው። ሰማያትም እንዴ ልክልካቸው እኮ ነው። ምትነግ እንደዚ ያጽፈናል እንዴ? በሰው ፊት እኮ ነው እንደዚህ መሰለኝ። ልቆጣ ልቆጣ። ድሩ ድሩ፣ ተረጋጋ ተረጋጋ። መጀመሪያ ከእሷ ተሽ ይው ልሷ መጀመሪያ ታላቃችን ናት። ሁለተኛ ነ እሷ የተሻለ ነገር ከእሷ አንተ በልጠ መገኘት አለ ብታጠፋም እንኳን አንተ ደግሞ የተሻለ ነገር በመስራት ለእሷ ትምህርት መስጠት ትችላለህ። ስማ ቡጡ ቡጡ ስማ፣ እኔ ኮች ልጅ እኮ መሬት አይንቃኝ የምትል ነው የምትመስለኝ። ሰዓት እንዲህ ተመክራ የምትመለስም አትመስልም እኮ አንተ። እርግጠኛ ነህ ለዚህ ነገር ቡጡ? ድሩ አሁን ዘቢጣን በጆሮ ጠይቃት ብዬ የነገርኩን ጥያቄ ጠይቃት። ውሮ ውሮ ማን ነው ቡጡ? እንዳልከኝ አሁን ጠይቅ ያልከኝ እጠይቃታለሁ። እሺ ዘቢጣ፣ እንደዛ ከሆነ እዚህ ውሮ ቡቲካ ያለች አሻንጉሊት ከአንቺ የበለጠ ውድ ውድ ልብስ ነው የምትለብሰው። እንደዛ ከሆነ ታዲያ የበለጠ እሷ ከአንቺ የበለጠ አስተዋይ ናት፣ ከአንቺ የበለጠ አሪፍ ናት ማለትሽ ነው? እስቲ ለዚህ መልሽ ልኝ፣ እስቲ መልሽ። ማለት ዘቢጣ ዘቢጣ፣ እንሽ መልስ የለም፣ ምንም ወፍ የለም ወፍ የለም። አንሽ መልስ አጣሽ። ቡጡ ቡጡ ቡጡ፣ ድሩና ቡጡ፣ በቃ እናንተ ልክ ናችሁ። እኔ ተሳስቻለሁ፣ በቃ አጥፍቻለሁ፣ ይቅርታ። ነገር ግን ወፍ የለም አትበል፣ ወፍማ አለ እዚህም ቢሆን